ወለል በለው አገሬን ለሰው አገሬን ለሰው አልሰጥም አለ አገሬን ለሰው አገሬን ለወንበዴ አልሰጥም አለ አገሬን ለሰው አገሬን ለወንበዴ አልሰጥም አለ እመነው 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 ሆ በለው ያ ሆ አልገባ ካለው እህም ደርድረህ በለው በለው ጀርባውን ኢትዮጵያዊነት ኢትዮጵያዊነት በለው ጀርባውን ባን አዎ ድል ለመከላከያ ሰራዊታችን በለው ጀርባውን ባንዳ ባንዳውን አገረ ካዳ ያን ባንዳው አንከ ከታለው አከርካሪው ያና ሰፋሪ አው የናጡት ለካሽ በለው አከርካሪውን ያሸከረነ የባንዳ ፍልፈል አበሻ እንደነ ሳይከፋፈል እስራኤል ምራቡ ሰሜን ደቡቡ የኢትዮጵያ ጀግና አንድ ነው ልቡ በለው ጀርባውን የናጡት ነካሽ በለው ጀርባውን በለው ግንባሩን የናጡት ነካሽ በለው አፍንጫው በለው ጀርባውን እናመሰግናለን። እንግዲህ ይሄን ያለው ከዚህ በኋላ ወደ ኋላ የለም። ጀግናው መከላከያ ሰራዊታችን ታሪክ እየሰራ ነው። አሸባሪው ህወሓት አሁንም ያጭበረበረ ነው። በትግራኛ የሚያስተላልፈው መልእክት የቴሜችም የሚያስተላልፈው መልእክት የውሸት ዜናዎች ያሰራጫሉ። እየመቃብር ላይ በታሪክ በአለም ታሪክ እንኳን እየሸሸ እየደመሰሰ ታይቶ አይታወቅም። የሸሸ እየደመሰሰ ታይቶ አይታወቅም። ይህ አሸባሪ ቡድን ብቻ መሆኑን ግልጽ አድርጓል። የዚህን ያህል የዚህ ስርዓት ውሸት ብዙዎች ግራ ትጋባላችሁ። የትግራይ ተወላጆች ለራሳቸው አንዳንዶች ግራ ይገባቸዋል። አዎ እየሸሸ ሀገር እየተወ የደመሰሰ ቡድን ታሪክ ታይቶ አይታወቅም። ከሃዲው የናጡት ተካሽ ባንዳው የፈለገው ማለት ይችላል። አሁን የመጨረሻው ጎሮ ላይ ታንቋል። ቴሜች አሁን እንዳስተላልፈው መተናል። በኤርትራ አካባቢ ዘላንበሳ እንደደረመሰሰ ይናገራል። የት ነው ያለው ለመሆኑ ስርዓቱ? የኢትዮጵያ ህዝብ የት ነው ያላችሁ? መንቃት አለብን። ብዙዎች ዜና ላይ ዝነበት። ማን ነው ቴሜች? እነማን ናቸው? አዎ ባንዳ ባንዳውን በለው ጀርባውን ነው። ይህ የሸሸ በታሪክ በአለም ታይቶ ማይታወቅ ጀግና መከላከያ ሰራዊታችን አብዓላ። ወደ መቀሌ ነው መጓዝ ያለብን። አሁን መቀሌ ለመቆጣጠር 14 ኪሎ ሜትር በአብዓላ በኩል ተቀጥሯል። አዎ ጀግናው መከላከያ ሰራዊታችን አብዓላ የነበረው የሚመካበት የአሸባሪው የህወሓት ምሽት ደርምሶታል። ጀግናው መከላከያ ሰራዊታችን የተሰጠውን የጊዜ ገደብ እስካሁን ታግሷል። 72 ሰዓት ጊዜ ገደብ በጠቅላይ ሚኒስትሩ የተላለፈው የዜጎች የደህንነት ኃላፊነት እስካሁን ከሺዎች በላይ እጃቸውን ሰጥተዋል። እናመሰግናለን። በአፋር በኩል ብዙዎች መጥተዋል። እነዚህ እጃቸውን የሰጡ አሁንም ከልብ እናመሰግናለን። እጃቸውን ይሰጡ ለምነን ነበር። ከዚህ በኋላ ግን ሰዓቱ ገደብ አክትሟል። እጅ የመስጠት ገደብ አክትሟል። አዎ ወደማይፈለገው ወዳልፈለግነው በራሳቸው ኮስኩሰው ለገፋፉን ነገር ወደ ጦርነቱ ገብተናል። ወደማይቀረው ነገር አሸባሪው
ህወሓት ከተቀበረበት የቀብር ጉድጓድ ቆፍረን እናወጣዋለን ወይንም እዛውን ቀብረዋለን። ይህ የማይቀር ነገር ነው። አክትማል ከዚህ በኋላ ጀግናው መከላከያ ሰራዊታችን የጀመረው ታሪካዊ ተጋድሎ በድል ደምሮታል። አዎ ወደ መቀሌ የገሰገሰ ብቻ ሳይሆን እነሱ መቀሌን በፍርክርክ ወጥቷል። አዎ እኛ ወደ መቀሌ የገሰገሰ ነው። በዚህ ላይ ትክክል ነው፣ ያግባባናል። የህወሓት ሚዲያ ሰምታችሁታል። መከላከያ ሰራዊቱ ደርምሰናል ሸስቶ ወደ መቀሌ እየገባ ነው። ሸስቶ ወደ መቀሌ የሚገባው እንግዲህ በታሪክ ታይቶ አይታወቅም። ሚናገሩት እንኳን አያውቁም። በሰዓት ሸስቶ ወደ መቀሌ እየገባ አዎ አሸንፈን ደርምሰናቸው ወደ መቀሌ እየገባን ነው። በአሁን ሰዓት መቀሌ አካባቢ የሚገኙ ሁለት ገጠር ከተሞች በመከላከያ ቁጥጥር ስር ውለዋል። ሁለት ትንሽ ገጠር ከተሞች ከመቀሌ አቅራቢያ የሚገኙ ከመቀሌ 14 ኪሎ ሜትር አቀጠቅም የሚገኙ በመከላከያ ጀግናው ሰራዊታችን ቁጥጥር ስር ውለዋል። እነዚህ ከተሞች በአብዓላ በነበረው አብዓላ ማለት በአፋር አካባቢ ነው። በዚህ የነበረው ተጋድሎ ጀግና መከላከያ ሰራዊታችን ድል ቀንቶታል። ድሉ ብቻ አይደለም፣ ታሪክ ሰርቷል፣ ደምትሶታል። አለው የሚባለው የስርዓቱ ከሰሜን እዝ የዘረፈው ትልቁ ምሽግ አብዓላ በኩል የነበረው አብዓላ ወደ መቀሌ 28 ኪሎ ሜትር የሚወስድ ነው። ከአብዓላ መቀሌ 28 ኪሎ ሜትር ነበር የሚወስደው። ይህንን ተደርምሶ ሁለት ከተሞች ወደፊት ሄደናል። ሁለት ወደ መቀሌ አሁን ከዛው አካባቢ ሁለት ወደ መቀሌ 14 ኪሎ ሜትር ይቀርበናል። በዚህ አካባቢ ያሉት ሞላዚትና አሸንጓዴ ይባላሉ። ከመቀሌ ያሉት ትንሽ ገጠር ከተሞች ሞላዛትና አሸንጓዴ ይባላሉ። አሸንጓዴው እና ሞላዚት በጀግናው መከላከያ ሰራዊታችን ቁጥጥር ስር ውለዋል። በዚህም 14 ኪሎ ሜትር ወደ መቀሌ በአፋር በኩል ያለው ለቀርጣ ቀርቦናል። በዚህኛው ደግሞ ሄደው በኩሃ ኮኪሃ ወደ መቀሌ የሚወስደው ያ የነበረው የአሸባሪ ሙግድ ምሽግ ይህንን ተደርምሰዋል። ጀግናው መከላከያ ሰራዊታችን አሻው እያለ ነው። አሻው አንበሳው እዚህ እነሱ በትግርኛ ህዝቡን ያታልላሉ። በአፋር ተመልከቱት፣ መቀሌ እየተደረመሰ ዛላንበሳ ላይ ተረት ተረት ያወራሉ። የቲኤምኤች ሚዲያ የሚባለው በዛላንበሳ በኩል ደርምሰው የኤርትራ ሰራዊቶች እንደደረመሱም የኤርትራ ሰራዊት ዝምቅ ምርኮኛ እንደያዙ የዚህን ያህል ይቀበጅራሉ። ዛላንበሳ የት ነው ለመሆኑ? አድግራት እኮ ጀግናው መከላከያ ቁጥራችን ስር ውል ነው። ዛላንበሳ አይደለም አድግራት ውቅሮ እንዳለ ገስግሰናል። የትኛው ተረት ተረት እንደሚያወሩ አስማታቸው ማመን ያቅትሃል። የዚህን ያህል ነው ህዝቡን የሚያሸውዱት። የዚህን ያህል ነው የትግራይ ወጣት ያታለሉት። የዚህን ያህል ነው የትግራይን ህዝብ 30 ዓመት ሙሉ በውሸት ፕሮፓጋንዳ ያበሉት። 30 ዓመት ሙሉ እንዴት አንድ ስርዓት ውሸት ይዋሻል? 30 ዓመት መቃብር ላይ ውስጥ ገብተዋል። ዛሬ መቃብር ላይ ሆነ እንዴት ይዋሻል? መቃብር ላይ ሆነም እየዋሹ ናቸው። ዛላንበሳ ይላሉ። በዚህ መቀሌ ተከቦ ተጨንቆ ዛላንበሳ የት አለ? ዛላንበሳ ዛላንበሳ በአስማት ነው እንዴ? እዛ የነበረውን መከላከያ ከኤርትራ ጋር ባይዘው አሁን የሚናገረው የቲኤምኤች ሚዲያ የኤርትራ ሰራዊቶች እንደማረኩ ነው። በአፍንጫህ ነው በአይንህ ነው የምታየው እንዴ? የት የተፈጠነው ዛላንበሳ? ዛላንበሳ የት ነው? መቀሌ የት ነው? አሸባሪ ህወሓት እኮ ራሱ ቃል በቃል ተናግረዋል። መቀሌ ውስጥ እንደተከበቡ ዶክተር ደብረጽዮን ገብረ ሚካኤል 16 ቦታ ላይ መቀሌ እንደተከበቡ ቃል በቃል ተናግረዋል። ዛሬ የተነስተው እንጥሻለኝ ነገር ነው። በቃ ተረተረት እኮ ራሱ የሚያምር ተረተረት አለው። ተረተራቸው እንኳን አይችሉትም። 30 ዓመት ሙሉ የትግራይን ህዝብ በዚህን ያህል ነው የደቆሱን፣ በዚህን ያህል ነው ህዝባችን ያደረቁሩት። የትግራይ ህዝብ ለዚህ ነው መላው ኢትዮጵያ ህዝብ ማወቅ ያለብን የትግራይን ህዝብ በውሸት አታለውታል 30 ዓመት ሙሉ። አሁን እንኳን መቃብር ላይ ሆነው ዛላንበሳ የነበረው ክፍለ ጦር በሙሉ ደምሰናል። ለመሆኑ ምን አይነት ክፍለ ጦር ነው የምደመሱት እናንተ? የት ባስማት? የዚህን ያህል ነው የትግራይን ህዝብ የዋሹት። ጀግናው መከላከያ ሰራዊታችን አብዓላ የነበረው ምሽግ ህወሓት ሲመካበት የነበረው በአፋር በኩል የነበረው አብዓላ ወደ መቀሌ 28 ኪሎ ሜትር የሚወስደውን በክንዳችን ደርምሶታል። ባንዳ ባንዳውን አብስጦ ብለናል። ይህ ብቻ አይደለም፣ አብዓላን ደርምሰን በቀጥታ አሸንጓዳ የሚባል ትንሽ ወረዳ የመቀሌ ከተሞች በቁጥጥር ስር ውለው ነው። ከመቀሌ ከተማ ጋር አብረው የሚዋሰኑ ትንሽ ወረዳዎች፣ ትንሽ ገጠር ቀበሌዎች በጀግናው መከላከያ ሰራዊታችን ቁጥጥር ስር ውለዋል። ክንዳችን አንድነታችን ነው፣ ኢትዮጵያዊነታችን ነው። ትግሉ ኢትዮጵያና አሸባሪው የናጡት ነካሽ ከሃዲ ነዋ። ከሃዲ ማንም አይጠጋውም። ከሃዲ ምላስ ብቻ ነው በአሁኑ ሰዓት የቀረው። አሁን በስተመጨረሻ ላይ እንኳን የውሸት ውሸቱ ዛላንበሳ ላይ ይሄዳል። ዘለው በአስማት ዛላንበሳ ላይ ገብቷል። መቀሌ የተደረመሰ ነው፣ መናገር አይችሉም። ከዚህ በኋላ አፍንጫ አፍንጫውን የተጎሰመን ያለው ከዚህ በኋላ ምሽጎች አወራ መስለዋል። የመቀሌ ህዝብ ቤቱን ዘግቶ ጸሎት ላይ ይገኛል። መቀሌ አወራ በአወራ አካባቢው እንዳለ ጭስና አወራነ ከባባድ መሳሪያዎች እየፈነዳን ያለው
ጀግናው መከላከያ ሰራዊታችን በተደራጀ መልኩ አፍንጫ አፍንጫውን ይያለው ነው። ድላችን ይከጥላል። ጀግናው መከላከያ ሰራዊታው በሆኖቻችን አብዓላ የነበረው ያሽባሪ ቡል ምሽግ ሲመካበት የነበረው ከፍተኛ የጦር መሳሪያ የነበረውን ሙሉ ለሙሉ ተደርምሷል። መሸሽ የሚባል ነገር የለም እዚህ ላይ። ሙሉ ለሙሉ ተደርምሷል። አክትሟል። ጀግናው መከላከያ ሰራዊታችን ታሪክ ብቻ ነው እየሰራ ያለው። ታሪኩን ይከጥላል። ጀነራል አባ ተደሰ ታሪክ እየሰራ ነው ያለው። ብዙዎች ግራይት ትገባላችሁ። የህወሓት ፕሮፓጋንዳ እወቁት። ጀነራል አባ ተደሰ ታሪክ እየሰራ ነው። ይጎረምሰዋል ብቻ አፍንጫ አፍንጫውን እያላቸው ነው። አዎ አሁንም በተቀናጀ መልኩ ጀነራል አባ ተደሰ ከጀነራል ባጫ ደበሌ ጋር በተቀናጀ መልኩ ታሪክ እየሰሩ ናቸው። ጦርነቱ ተጀምሯል ብቻ ሳይሆን ድርምስ ምሱን ያወጡት አሸባሪውን የናጡት ነካሽ ባንዳ ካዲ በሚገባ ቋንቋ እስከ መጨረሻው ለትግራይ ህዝብ ነጻ ለማውጣት ጀግናው መከላከያ ሰራዊታችን በድል እየገሰገሰ ነው ያለው። ወደ መቀሌ በአፋር አካባቢ ያለው አብዓላ ደርምሶ 14 ኪሎ ሜትር አሸንጓዳ በመትበል ከመቀሌ 14 ኪሎ ሜትር ይቀርናል። አሸንጓዳ አክትዋል ነው እንዴ? ለዚህ ያህል ነው መከላከያ ሰራዊታችን ትግስቱ። በአንድ ሰዓት ውስጥ ይህን ምሽግ የደረመሰው በታሪክ የሰራው ይህን ሲመካበት የነበረው አሸባሪ ህወሓት በተቀናጀ መልኩ አንድ ሰዓት ባልሞላ ውስጥ ምሽጎችን የሰባበረው። ታሪካችን ወደፊት ነው። ጀግንነታችን፣ ኢትዮጵያዊነታችን ወደፊትና ወደፊት ነው። ማንም አያስቆምንም። በአንድነት በኢትዮጵያዊነት ከቆም አይደለም አሸባሪው ከሃዲና ጡት ነካሽ አለ የሚባል ቢመጣም አይጠጋንም። ጣሊያን ከረመሰመሰ ጀግና ወላጆቻችን ያለምንም መሳሪያ ታንክና ምናምን የያዘው ጣሊያን በአብራራው በጓንዴ እኮ ነው የደረመሰው ጀግናው ሰራው ኢትዮጵያ ህዝብ በጓንዴና በአብራራው በምንሽር እኮ ነው ጣላን ያገለገል ነው። አንድነታችን እኮ ነው ጉልበታችን። አሸባሪው ህወሓት በሚገባው አፍንጫው እየተመታ ነው ያለው። አሁንም ጀግናው መከላከያ ሰራዊታችን ኩሃ ወደ መቀለ የሚወስደውን ምሽግ ደርምሶታል። ይህን ይቀጥላል። መከላከያ ሰራዊታችን ታሪክ እየሰራ ነው ያለው። አዎ ሁለት ትንሽ ገጠር ከተሞች ከመቀለ አጠገብ ያሉት በቁጥር ስራ ውለናል። እነዚህም ሞላዳትና አሸጓዴ ይባላሉ። እነዚህም በጀግናው መከላከያ ሰራዊታችን ቁጥር ስር ይኖራል። ከዚህ በኋላ ወደ መቀሌ በአፋር ክልል ያለው 14 ኪሎ ሜትር ብቻ አክትሟል። ወደ መቀሌ ከተማ ለመግሰት 14 ኪሎ ሜትር። በዚህ ጉዳይ ላይ ያወራሁኝ ታሪክ ሰርተው እንደሚሆን እርግጠኛ ነኝ። ምክንያቱም አክትሟል። ከላይ ከላይ እያለው ነው ያለው። መከላከያ ሰራዊታችን እንደተናገረው በከባድ መሳሪያ በሚገባ ቋንቋ አሸው እያለው ነው ያለው። ምክንያቱም አልሰማላለ በሚገባ ቋንቋ ማሰማት የዜግነት ግዴታችን ነው። ሀገር የማስከበር የኢትዮጵያዊነት ግዴታችን ነው። የናጡት ነካሽ ከሃዲው ባንዳ በሚገባው ቋንቋ እየተደረመሰ ነው። ቅድም እየሰማሁ ነበር። ባይዘው አሁን መንግስት ትኩረት ማድረግ አለበት። አሸባሪው ህወሓት ሙሉ ለሙሉ መደረመስ አለበት ስንል እስከ መጨረሻው ነው። ዝም ብለን አይደለም። በሱዳን በኩል ያለው የሽብር ቡድን አሁንም መረቡን እያስተካከለ ያለው የሽብር ቡድን ቅድም የደረሱ መረጃዎች አሉ። እዛ አካባቢ ናቸው የሚተላለፉት። በሱዳን በኩል ያለው የአሸባሪ የህወሓት ቡድን ትኩረት አሁንም የኢትዮጵያ የደህንነት መስሪያ ቤቶች ይህንን ትኩረት መስራት አለባቸው። አሸባሪ ህወሓት አሁንም በሱዳን በአካባቢ ከፍተኛ የሽብር ወንጀል እየሰራ ነው ያለ። በዛ አካባቢ ያንን የሽብር ወንጀል ማጥቃት አለብን። ያን ኔትወርክ ወጣቱን እያሰራማረ ያለው ሽብር ለመንዛት በዛ አካባቢ አሁንም ትንሽ ቅድም ከዛ አካባቢ ደውዬ ነበር ያሉኝ መረጃዎች የሚያመላክቱት አሁንም በማይካድራ በዛ አካባቢ ያሉ የእርሻ ቦታዎች የመሸጉ አሁንም የአሸባሪ ቡድኖች አሉ። እዛ አካባቢ የመሸግ የአሸባሪ ቡድን አለ። ማጽዳት አለብን። ያ ብቻ አይደለም። ሱዳን የከተመው የአሸባሪ ቡድን ከሱዳን ፖሊሶች ጋር በመሆን ሌላ ለሽብር ወንጀል እየሰራ ነው። ባይዘው አሁንም የኢትዮጵያ መንግስት ትልቅ ስራ መስራት አለበት። የሱዳን ሰራዊት የሱዳን ፖሊሶች በገንዘብ የሚሸጡ ናቸው። ይህንን በራሳችን ነው ታሪክ መስራት ያለብን። ጀግና መከላከያ ሰራዊታችን በተቀናጀ መልኩ ታሪክ እየሰራ ያለው ኢትዮጵያ ደህንነትና የመከላከያ ሰራዊት በመቀናጀት ይህን ሽብር መረብ መበጣጠስ አለብን። እዚህ ላይ ቅድም አስተላልፎታል። እንግዲህ ወደሚመለከተው መረጃ እንዳስተላለፈ የቀድሞ አንድ ጓደኛችን መልእክት አስተላልፎልኛል። መልእክቱ አሁንም በከፍተኛ በስራ መስራት አለብን። ሱዳን አሁንም የህወሓት አሸባሪ በተለይ ወደ ሐምዳይት አካባቢ ያሉት አካባቢዎች ከፍተኛ ሽብር ቡድኖች አሉ። ሰራዊቱን ከኋላው እንዲወጋው መጠበቅ የለብንም። ይህንን መረብ መሰባበር አለብን። ጀግና መከላከያ ሰራዊታችን ታሪክ እየሰራ ነው። ታሪኩ መቼም ማንም አያቆምም። ድላችን እየቀጠለን ያለው ህወሓት የውሸት ፕሮፓጋንዳ አሁንም የትግራይ ህዝብ በትግርኛ እያታለለን ያለው ጀነራል አበባ ታደሰ ምንድን ነው ትላላችሁ? ጀነራል አበባ ታደሰ አፍንጫ አፍንጫውን እያላቸው ነው። ይህን ነው የምነግርህ ወገኔ።
ጀነራል አባው ታደሰ ታሪክ እየሰራ ነው። ጀብደኝነቱን ይዞታል። ወደፊት እየገሰገሰ ነው። ጀነራል አባው ታደሰ አይደለም ህወሓት፣ የህወሓት ሽታ በዛ ካሪ አልፍም። ጀነራል አባው ታደሰ ለመንካት ለመጀመሪያ መከላከያ ሰራዊታችን የለም ማለት ነው። አንድ ጀነራል ለመነካት እኮ መከላከያ ሙሉ ለሙሉ መደረበት አለበት። የዚህን ያህል ኢትዮጵያ መንቀት አለበት። መከላከያ ሰራዊታችን ማንም ከጎን ሊጠጋ አይደለም። ወደፊት እየገሰገስን ነው ያለነው። በአሁኑ ሰዓት አብዓላ የነበረው ምሽግ ሰብረን ወደፊት እየገሰገስ አብዓላ መቀሌ 28 ኪሎ ሜትር ነበረ። 28 ኪሎ ሜትር ነበር። ይህን 28 ኪሎ ሜትር ሰብረነዋል። ምሽጉ ሙሉ ለሙሉ ሲመከበት የነበረው የአሸባሪ ቡድን ተደርምሷል። በአሁኑ ሰዓት 14 ኪሎ ሜትር ወደ መቀሌ አጠገብ ያሉት ትንሽ ገጠር ከተሞች አሸጓዳና ሞላዘት በቁጥጥር ስራችን ውለዋል። ሁለት የመቀሌ አጠገብ ያሉት ትንሽ ከተሞች በጀግናው መከላከያ ሰራዊታችን ቁጥጥር ስር ውለዋል። ወደፊት ብቻ እንጂ ወደኋላ የለም። መንቃት አለብህ። የአሸባሪ ቡድን ክህደት፣ ፕሮፓጋንዳ፣ ውሸት ከዚህ በኋላ ያከትማል። ልሳኑም እንዘጋዋለን። የህወሓት ልሳን በሀገር ቤት የሚሆን በውጭ ያሉ ልሳኖች ሙሉ ለሙሉ ያከትመዋል። ዘረኝነት በኢትዮጵያ ታሪክ ሆኖ ይቀራል። ይህ የኢትዮጵያ ውስጥ የዘራብን የዘር በሽታ ህወሓትን ቀብረን እርግጠኛ ሆነ መናገር የምንችለው በጀግናው ዶክተር አብይ አህመድ አመራር መላው ኢትዮጵያ ከጎን በመሆን ዘረኝነት በኢትዮጵያ ታሪክ ሆኖ ይቀራል። ዘረኝነት ከህወሓት ከአሸባሪ ቡድን ጋር አብሮ ይቀበራል። እመኔ ነው የምልህ። የኢትዮጵያ ህዝብ ሀገርን የምትወድ ኢትዮጵያዊነትን የምትወድ ከሆነ በአሁኑ ሰዓት ከዚህ በኋላ ያለምንም ማንሰራራት ከጀግና መከላከያ ሰራዊታችን ጎን መቆም አለብህ። ከመንግስታችን ጋር መቆም አለብን። መንግስታችን ታሪክ እየሰራ ነው ያለው። ሀገራዊ የኃላፊነቱን እየተወጣ ነው ያለው። እኛስ ምን ማድረግ አለብን? ግዴታችን ልንወጣ ይገባናል። ለጀግና መከላከያ ሰራዊታችን የምንችለውን ማድረግ አለብን። የደም ልገሳ፣ በገንዘብ በተለያዩ ድጋፎች፣ የሞራል ሁሉንም ስራ መስራት አለብን። ሀገር ማለት በአሁኑ ሰዓት መከላከያ ሰራዊት ነው። ጀግናው መከላከያ ሰራዊት ማለት ኢትዮጵያን ማለት ነው። ኢትዮጵያን መንካት ማለት አከተመ ማለት ነው። አንተ የለህም፣ ዋጋ የለንም። ሰው ዝልጅ በኢትዮጵያዊነት በሰላም መኖር አይችልም። ጀግናው መከላከያ ሰራዊታችን የደፈረ የናጡት ነካሽ እስከሚገባው መደርመስ አለበት። ከገቡበት ገብተን ወደ ህግ እናውላቸዋለን። አንያዝም ያሉ የመጨረሻ እርምጃ ይወሰድባቸዋል። ይህ ነው የመጨረሻው ትክክለኛ ውሳኔ። ከዚህ በኋላ ወደፊት መቀጠል እንጂ ወደኋላ የለም። አሁንም ደግመን የምነጋግራችሁ ደጋግማችሁ ብዙ ጥያቄዎች ጠይቀ ጀነራል አባ ታደሰ ባጬ ደበላ ታሪክ እየሰሩ መሆን ላብስር እወዳለሁ። በጥምረት ታሪክ እየሰሩ ናቸው። ይህን ነው ደግሜ የምነግርህ። ጀነራል አባ ታደሰ፣ ጀነራል ባጬ ደበሌ ታሪክ እየሰራ ነው። አሸባሪ ህወሓት በተቀናጀ መልኩ አፍንጫውን እያሉልህ ነው። ይህን ነው የምነግርህ ያለሁት። ድራሹን ያጠፋዋል። አዎ ድራሹን እናጠፋዋለን። ይህ ነው የምነግርህ። አሁንም እኛ ኢትዮጵያውያን እንደ ቆቅ መንቃት አለብን። የአሸባሪ ቡድን ኔትወርክ በተለያዩ አካባቢዎች ሊኖሩ ስለሚችሉ አሸባሪ ህወሓት መቀሌ ከደረመስ በኋላ እያንዳንዱ የኢትዮጵያ ህዝብ ነቅቶ ሀገሩን መጠበቅ አለበት። ሀገር ከሌለ ዋጋ የለም። ሀገርህ ከሌለች ቀበሌ መንደር ብታወራ ትርጉም የለህም። መጀመሪያ ኢትዮጵያዊነትን ያክብር። ኢትዮጵያዊነት ከሌለ አንድነት ከሌለ ሀገር ከሌለህ ዋጋ የለህም። ለሰንደቅ ዓላማህ በአንድ መቆም አለብህ። ኢትዮጵያዊ ነኝ የምትል ወገኔ በሙሉ አሁን በአንድ መቆም አለብን። ነገ ኦነግ ሸኔ በገባበት ይመታል። ጽንፈኛ በሙሉ በገባበት ይመታል። ለዚህ ነው እነግርሃለሁ፣ አሁንም እመክራችኋለሁ። የኦሮሞ ወንድሞቼ ህወሓት ትናንት ምን ሲያደርጋችሁ ነበር? ህወሓት በተረተረ ሲጨፈጭፋችሁ ነበር። እንዴት አድርጋችሁ ህወሓት ትደግፋላችሁ? አሁንም ዘረኝነት ጥንብ ቆሻሻ መሆን በመረዳት ከጀግናው መከላከያ ሰራዊትና ከጠቅላይ ሚኒስትር ዶክተር አብይ አህመድ በአንድነት የምትቆሙበት ሰዓት ላይ ነው ያላችሁ። ልማት፣ እድገት፣ ብልጽግና የምታሹ በሙሉ ከመንግስትህና ከጀግናው መከላከያ ሰራዊት ጎን መቆም አለብህ። በአንድነት ከቆምን እመነኝ በአስር ዓመት ውስጥ ዓለም አለ የሚባለው እድገት ላይ እንደርሳለን። የትም ማንም አያስቆመንም። በዚህ አስር ዓመት ውስጥ ኢትዮጵያ ታሪክ ትሆናለች። እርግጠኛ ሆነን መናገር የምንችለው ይህን እስከዛሬ የተጫወተብን የአሸባሪ ህወሓት የሴራ የብሔር ፖለቲካ ተንኮል ነው። እርስ በርስ እያባላን፣ ዜጎች እያጨፋጨፈን፣ እድገታችን ልማታችን እንዳያፋጥን ሁሌ ወደኋላ የተንሸራተትን፣ ሁሌ ማምቀስ፣ ሁሌ ማንባት ስለሆነ ይህንን ማክተም አለበት። ኦሮሞ የሁላችንም ነች። ትግራይ የሁላችን ነች። አማራ የሁላችን ነች። አፋር የሁላችንም ነው። ጋምቤላ የሁላችንም ነው። እንዳለ ኢትዮጵያዊነት በሙሉ ያንተ ነው። በብሔር በጎጥ እየተበላላ እርስ በርስ አትበላላ። ታሪክ ሆኖ ይቀራል። የብሔርተኞች የአሸባሪዎች መንገድ ታሪክ ሆኖ ይቀራል። ዜጎች በቀያቸው በተወለዱበት የራስን በራስ የማስተዳደር መብት ሙሉ ለሙሉ ይከበርልሃል። ከዚህ በላይ ዲሞክራሲ የለም። የሰለጠነው ሀገሮች አሜሪካን፣ እንግሊዝ የዜጎች መብት የትን ያህል እንደሆነ
አንድ ሰው 5 አመት ከተቀመጠ እንኳን ተሰደን መተን ተከብረን ኖራን ምርጣለን እየተመረጥ ነው ማን ከለከለን ልጆቻችን በክብር ደሞ ይኖራሉ አይደለምኛ ተመልከቱ የዚህን ያህል በሰለጠነ ዓለም የኖረ በዘረኝነት የሚጫወትብን ይበቃል ብለው አክትማል አንድነት ኢትዮጵያዊነት ያከትማል ኦሮሞ አማራ ትግሬ ምናምን የሚባል ነገር የለም ከዚህ በኋላ ኢትዮጵያዊነትና ኢትዮጵያዊነት አንድነታችን ነው ኃይላችን በአንድነት ከሄድን ማንንም አያስቆመንም ዜጎች በብሔርተኞች በጎጠኞች ሊበሉ አይገባም ከዚህ በላይ መታገስ የለብንም ብሔርተኝነት ጎጠኝነት ጥንብ ቆሻሻ ነው እርስ በርስ ነው ያባላን በአንድነት ከቆምን ግን ማንንም አይችልህም ልማታችን እድገታችን ብልጽግናችን ታሪክ ይሆናል ክብር ለጠቅላይ ሚኒስትር ዶክተር አብይ አህመድ ኢትዮጵያ ጀግና የሆነ መከላከያ ታንጾልናል ክብር ለጠቅላይ ሚኒስትር ዶክተር አብይ አህመድ አሁንም አብረው ትላሉ ጀግኖች ኢትዮጵያን ከጎኑ ነው ታሪክ እየሰሩናል በሙሉ ክብር ይገባችኋል ኢትዮጵያው የሆነ መከላከያ ሰርተዋል ኢትዮጵያው የሆነ በዚህ ሁለት አመት ሙሉ ታሪካዊ የሆነ ጀግና መከላከያ ሰራዊት ገንብተውልናል መከላከያ ሰራዊታችን ብትፍቀው በጀርባውት ጎታው ብትመታው ደሙ ሁሉ ኢትዮጵያውና ኢትዮጵያው ነው ለዚህ መከላከያ ሰራዊታችን ደም መለገስ አይደለም ህይወት መስጠትህ ኩራት ሊሰማ ይገባል ለመከላከያ ሰራዊታችን ያለንን በመስጠት ከጎን መቆም አለብን ታሪክ እየሰራን ያለ መከላከያ ሰራዊታችን እሱ መስዋዕት ህይወቱን እየከፈለ ነው እኛስ በቻልነው አቅም ከመከላከያ ሰራዊታችን ጎን መቆም ግዴታችን ነው አሁንም መረጃዎች የሚያመላክቱት ወደ ያሸባሪ ቡድን የሴል ኔትወርክ መንግስት ሙሉ ለሙሉ በእጁ ቁጥራው ልቷል የት እንዳለው አሸባሪዎች ሙሉ ለሙሉ መረጃዎች መንግስት ላይ ደርሰዋል እንግዲህ ለመለከታቸው አሁን ሙሉ ተደጋግራል እንግዲህ መቃብራቸው ነው የሚያገናኘን እንሰማለን ካሉ ከመቃብር ወጥተው እጃቸውን ይስጣሉ አልሰማም ካሉ መቃብራቸው ላይ ደረመሳሉ ታሪኩን ያከትማል ያሸባሪ ህወሓት ታሪክነት ያከትማል ከዚህ በኋላ ያሸባሪ ህወሓት ኔትወርክ ያከትማል ብትስጥስ ይወጣል ትግራይ ከዚህ በኋላ በዘረኞች አትገዛም ትግራይ ከዚህ በኋላ በኢትዮጵያውና በኢትዮጵያውነት ተታደራለች ትግራይ ከዚህ በኋላ በቀድሞ በአክሱማውያን በታሪኩ ሀገሯ ኢትዮጵያውነቷን ይዛታብባለች የትግራይ ህዝብ እንደመላው ኢትዮጵያ ህዝብ በሀገሩ በአንድነቱ የማይደራደር ህዝብ ነው በዚህ ባሸባሪ ህዝብ አሸባሪ ቡድን ለዘላለም ስሙን አጠፍቷል የትግራይ ህዝብ ባሸባሪ ህወሓት ስሙ ተከድቷል ስሙ ተጨርብሯል ከዚህ በኋላ ግን የትግራይ ህዝብ ለአሸባሪዎች ለዘረኞች ቦታ የለው አክትሟል ድል ለጀግናው መከላከያ ሰራዊታችን ድል ለህወሓት እንቀብረዋለን አዎ ድል ለጀግናው መከላከያ ሰራዊታችን ድል ለትግራይ ህዝብ ሞት ለህወሓት ሞት ለህወሓት ሞት ለባንዳው ህወሓት አዎ አሸባሪ ህወሓት በሚገባው ቋንቋ እንቀብረዋለን አሸባሪ ህወሓት ይቀበራል ብቻ ሳይሆን እስከ መጨረሻው ዘር ማንዘሩ ይጠፋል ታሪኩ ያከትማል የዘረኞች የጥምብ የቆሻሻው ስርዓት ስም ከዚህ በኋላ አሰማው ዘረኝነት በመላው ኢትዮጵያ የሰራጭብን ህወሓትና ህወሓት ነው የህወሓት ሴል ኔትወርክ ከተዘጋ ኢትዮጵያውነት በመላው ሀገራችን ሰላም ይሆናል ማንንም በብሔሩ በጎጡ አይነካም ከዚህ በኋላ አንተ ብሔር ማነው ምናም የሚባል ነገር አይደለም ከዚህ በኋላ መንግስታችን ታሪክ ይሰራል ብሔር ሳይሆን ማነህ አንተ ስምህ የተወለድክበት ዜግነትህ ይሄን መታወቂያ መንፈልገው በኢትዮጵያ ውስጥ ዓለም ላይ ያለው ስልጣኔም ይሄን ነው የተወልደሃል ዜግነትህ አከተመ ለኢትዮጵያውነታችንም ይሄ ነው የሚበጀን ዘረኝነት ጥንብ ቆሻሻ ነው ብቻ ሳይሆን መወገዳል በእምነታችን ደረጃ ላይ እንኳን ይሄ ዘረኝነት ጥንብ ቆሻሻ ነው ልታወግዘው ይገባል ነብዩ መሐመድም እኮ ይሄን ያለው ሙስሊም ላይ ነብዩ መሐመድ ቁርአን ላይ ተቀምጧል ዘረኝነት ጥንብ ቆሻሻ ነው ልታወግዘው ይገባል ክርስቲናም ይሄን ነው የሚለው ሁሉንም ሃይማኖት እምነትህም የሚለው ይሄን ነው ባንዳው የናጡት ነካሽ ግን ማለሊት ማርክሲዝም እምነት የሌለው ከሃዲ ቡድን ነው የኢትዮጵያን ታሪክ ያበላሸ አሁንም እንግራሃለን ታሪክ ይቀራል ከዚህ በኋላ መረጃው የመጨረሻ የሚኖረን ወደ መቀሌ ነው ግስጋሴው ከመቀሌ እንግዲህ ከአሸንጓዴ 14 ኪሎ ሜትር ብቻ ነው የቀረን በመቀሌ በኩል 14 ኪሎ ሜትር በውቅሮ ደግሞ እየገሰገሰን ያለው ታሪክ እየሰራን ያለው በዚህ ደግሞ በውቅሮ እየወረደን ያለው በዚህ በተምቤን መሃል ቆርጦ የመጣው ተምቤን እስካሁን ባይዘወይ መንግስት ፍሪ አርጓታል ምክንያቱም ተምቤን ውጋ ያስፈልግም ብዙዎች ግላ ሊገባች ተምቤን ውጋ ያስፈልግም የተምቤን ህዝብ ራሱ መከላከያ ሰራዊት ነው የተምቤን አብይ አዲ ያሉላ አባነጋ ህዝብ ራሱን የቻለ መከላከያ ሰራዊታችን ነው እዛ ላይ ውጋ ያስፈልግም ምክንያቱም ህዝቡ ተደራጅቶ እየጠበቀ ያለ ነው ህዝቡ ራሱ ለዛ ያለው ቡድን ምክንያቱም ምልሻው ከጀግና መከላከያ ሰራዊታችን ጎን እንደሆነ ሙሉ ለሙሉ አረጋግጠናል ልዩ ኃይሉ መተንፈሻ የለውም ምግብ የለውም ምንም የለውም ተዘግቷል ተምቤን ላይ ያለው ኔትወርክ ሙሉ ለሙሉ ያከትማል ማለት ነው ያለምንም ጦርነት
እጁን ይሰጣል። ተዘግቶ ነው ያለው ተንቤን። ጀግናው መከላከያ ሰራዊታችን ተንቤን አቋርጦ ነው ወደ በተንቤን ወክሎ ወደ መቀሌ እየገባ ያለው። የዚህን ያህል ነው ስትራቴጂያችን ይሄን ያለ ነው። ታሪካችን ኢትዮጵያዊነታችን ነው። ኢትዮጵያዊነታችን ሲያዝ ማንም አያሸንፈንም። ለዚህ ነው የምንነግርህ፣ አንድነታችን ኃይል ነው። አሁን የምንነግርሃለን መላው ኢትዮጵያ ህዝብ ሀገሩን የሚወድ በአንድነት መቆም አለብን። ይህን ባንዳ ቀብረን ዘረኝነት ጥንብ ቆሻሻ መሆኑን ለዓለም እናሳያለን። የሰው ሀገር ሰው መሆናችን ተከብረን እየኖርን ያለ ነው። ተመልከቱት፣ እኔ የሰው ሀገር እየኖርኩ ያለሁት በሰው መሆኔ ግን ተከብሬያለሁ። ከዛም በላይ ደግሞ የምከበረው ልንገርህ፣ ኢትዮጵያ ሀገሬ እርስ በርስ እንከባበር ነው። ኢትዮጵያ ሀገሬ ጠንካራ መንግስት ሲኖሬ ነው። ኢትዮጵያ ሀገሬ ጠንካራ መከላከያ ሲኖራት ነው። ጠንካራ መንግስት አላት ማለት ዓለሞች አይናገርሁም። ምክንያቱም ሀገርህ ነው የምታስከብርህ። አንተ የምትከበረው ስደት ላይ የምትኖር ማንም ዜጋ የሚከበረው በሀገርህ ደረጃ ነው። ሀገርህን ካፈረስ ማንም አያከብርህም። ይህን ነው መያዝ አለብህ። ከምንም በላይ ሀገር ይበልጣል። ሀገርህን አስከብር። ሀገርህን ለማስከበር ደግሞ ከጀግና መከላከያ ሰራዊታችን ጎን መቆም አለብን። አሁንም ክብር ለጠቅላይ ሚኒስትር ዶክተር አብይ አህመድ። ጠቅላይ ሚኒስትር አብይ አህመድ ኢትዮጵያዊ የሆነ መከላከያ ገንብተውልናል። ለትውልድ የሚዘልቅ መከላከያ ገንብተውልናል። ከዚህ በኋላም የመከላከያ ወገኖቻችን የመከላከያ አምባ የሆነ ተቋቁሟል። የቀድሞ ወታደሮች የቀድሞ የኢትዮጵያ መከላከያ የኢትዮጵያ የቀድሞ ሰራዊት የነበረው የቀድሞ አምባውን ገንብተውታል እንዳዲስ። ይህንን እንረዳቸዋለን ሁላችንም። ይህ ማለት የመከላከያ ቤተሰቦች የመከላከያ ጀግኖች ያጡት በክብር መያዝ አለብን። ዓለሞች ይህን የሚያደርጉት አንድ የመከላከያ ልጅ ማለት ትልቅ ዋጋ አለው። ለሀገሩ ለኢትዮጵያዊነት መስዋዕት ያደረገ መከላከያ ቤተሰቦቹ በክብር ብቻ ሳይሆን መንግስት ህዝብም የፈለገውን አድርገን ለእነዚህ ሰዎች በክብር ማስቀመጥ አለብን። ምክንያቱም የሀገር ባለውለታዎች ናቸው። አባቶቻቸው ለሀገራችን ውለታ የሰሩ ናቸው። የጀግና ልጅ መከበር አለበት። ለመከላከያ ሰራዊታችን ብቻ ሳይሆን ለጀግና ልጆች ለመከላከያ ቤተሰቦችም ክብር ማድረግ ግዴታችን ነው። ለእነዚህም አውራ አምባው የቀድሞ የኢትዮጵያ የሰራዊታችን የነበረው እያቋቋሙት ነው። ሌላም መንግስታችን ከፍተኛ አድርጎ የጀግና መከላከያ ሰራዊት ልጆች በክብር መቀመጥ አለባቸው። መከላከያቸውን ከትግል በኋላ ከድል በኋላ ሲመለስም የምንችለውን አድርገን ቤተሰቦቹን በስነ ስርዓት በክብር እንዲያውም ቢቻል የመከላከያ ቤተሰቦች እዚህ ሀገር በጣም የገረመኝ እኔ እንግሊዝ ሀገር እያንዳንዳ ከተማ ላይ የመከላከያ ፋሚሊ አለ። የመከላከያዎች ቤተሰብ መኖሪያ ፋሚሊ አለ። መንግስት ይህን መስራት ቀላል ነው። ህዝብ ሁሉ ነገር ካገዝ መንግስት መሬት ይሰጣል። በየአካባቢያቸው በያሉበት ፋሚሊ ኦፍ መከላከያ የሚባል አለ እዚህ ሀገር፣ የመከላከያ ቤተሰብ የሚኖርበት። ምክንያቱም ለሀገር መስዋዕት እየከፈለ ያለው ጀግና መከላከያ ሰራዊታችን በገንዘብ አይተመንም። ከምንም በላይ ደግሞ ታሪክ እየሰራ ነው ያለው በኢትዮጵያዊነትና በኢትዮጵያዊነት ሀገሬ ስላለ የእናጡት ነካሽ ባንዳ ወቅቶታል። ለዚህ መከላከያችን ምን ማድረግ አለብን? ቤተሰቦቻቸውን በክብር መያዝ አለብን። የመከላከያ ቤተሰቦች በክብር መያዝ አለባቸው። ከዚህ በኋላም ትውልድ ለሀገሩ ለመከላከያ እንዲቆም አሁን ያለው ትውልድ ምንድን ማድረግ አለ? ለመከላከያ መጀመሪያ ለቤተሰቦቹ ለጀግና መከላከያ ሰራዊቶች ትልቅ ክብር መስጠት አለበት። መከላከያ ካከበርክ ሀገር የሚባል ማንም አይደፍራትም። ይህን ማድረግ የምንገባው አሁንም መንቃት አለብን ወገኖቻችን። ዘረኝነት ጥንብ ቆሻሻ ነው። አሁንም በአንድነት ከቆም ማንም አያሸንፈንም። አዎ ድል ለጀግና መከላከያ ሰራዊታችንና ለትግራይ ህዝብ፣ ድል ለጀግና መከላከያ ሰራዊታችንና ለመላው ኢትዮጵያ ህዝብ። አዎ ኢትዮጵያዊነት ከዘር በላይ ነው። የህወሓት ሞት የትግራይ ህዝብ ትንሣኤ ነው። የህወሓት ሞት የመላው ኢትዮጵያውያን ትንሣኤ ነው። የህወሓት ሞት የመላው ኤርትራውያን ትንሣኤ ነው። የህወሓት ሞት የመላው አፍሪካውያን ትንሣኤ ነው። ድል ለትግራይ ህዝብና ለመከላከያ ሰራዊታችን፣ ድል ለኢትዮጵያ ህዝብና ለመከላከያ ሰራዊታችን። ኢትዮጵያዊነት ከዘር በላይ ነው። ኢትዮጵያዊነት ሚስጥር ነው። ኢትዮጵያዊነት ያሸንፋል። ንቃ ጎበዝ። አመሰግናለሁ ወገኖቼ።